ታዲያስ አዲስ የምታደምጡ ታዲያስ አዲስ ነው በያላችሁበት ጥሩ ጊዜ ነው የምንመኘው ታላቁ ሩጫ ዘንድሮ በጣም ይለያል ተብሏል ያው ሁሌም ኩራታችን ነው መስመር ላይ ጀግናው አትሌት ኃይሌ ገብረስላሴ ያለ ኃይላታችን እንደምን አመሸ እንዴት አመሻችሁ ሰይፍ ዘንድሮ ባለቤቴን ታስባላችሁ አዎ አታው ታው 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 አ 3 ሚሊዮን 50 አመት አዎ አንተም እሷም አኩል ነን እንዴ ድንቅ ነሽ አዎ ሉሲ የተገኘችበት ማ ተቆፍራ የተገኘችበት አዎ ልክ ነክ እሱ 50 አመት አንተ ደግሞ ወደ አዲስ አበባ የገባበት ነበር ያለው ምንድነው እኔ ሏው ችግር የለውም ብለህ እንደው ብትቀበለኝ አዎ ድንቅነሽ ትታሰባለች ባለቤትህን እናከብራለን ብትል ምን አለበት ያው ለምን እንደው እንዳይከፋህም ነገር ነው ለማንኛውም ያው መቼስ አንዳንድ ጊዜ ሰይፍ ያው መቼስ እድሜ ዘልዛላ አይደለ አዎ ዘልዛላ ይሁን ይቀመጥ እንዲህ አሁን ባለፈው አንድ ቲክቶክ ላይ እቼ ከኃይሌ ገብረስላሴ ጋር አብሬ ነው የሮጥኩት የልጅነት ወዳጄ ነው ብለው አንድ ቪዲዮ ልኬልህ ነበር ቆይ እስኪ ኃይሌ መጀመሪያ አድማጮችም እኛም እንስማው ኃይሌ ይህ የልጅነት አጋሩ በቲክቶክ ይህንን ቪዲዮ ለቀቀ መጀመሪያ ከዛ በኋላ እንግዲህ ኃይሌ ማየውና ሲዘዋወር እባካችሁ አስታውሻለሁ የት ነው ያለው እስኪ አፋልጉኝ ይያለ ነው መጀመሪያ እኛም እስኪ አብረን እናድምጠው ይሄን የድሮ የኃይሌ ጓደኛ ምን ይያለ ይሆን ይድረስልኝ ለልጅነት ጓደኛዬ ለሻለቃ ኃይሌ ገብረስላሴ እንደምን አለ ደህና ነው ሆይ ያኔ በሩጫ በስቴዲየም እየሮጥን በ10 ሺህ ሜትር እንወዳደረው እኔ ዳጨው ዘለቀ አቆንቻ ገብሬ ማህበር ነዋሪ ነበርኩ ብዙ ጊዜ አብረን ቁጭ ብለን የምንጫወተው ትዝታ ብዙ ደግሞ ያላሳለፍነው ነገር አለ ተረሳለሁ ሆይ ያንዴም በውድድሩ ጊዜ ለምን መላደርሽ እግሬን መጥረቢያ ተመትቼ እንደቀረው ያንን ታስታውስክ እና ይሄንን ነውና እግዚአብሔር ይባርክህ እግዚአብሔር ያስብህ ይምረጥህ እላለሁ እሱኮ ቪዲዮ ያው ነገር ያለው አይደል እኔ በፍጹም በቃ አረስቼው ላቀው አልችልም ነበር በኋላ ያው አጂ አደሎ አብረን እንግዲህ አይደል ያደግኑ ሁለታችንም አዎ ከዛ ያው ደግሞ መቼስ እሱ ከኔ ብዙ አስተዋይ ጭንቅላቱ ልጁ ከድሮም ጀምሮ በቃ ጉደኛ ነውና ወዲያውኑ ሪፕላይ ሲያደርግ እንዴት ትረሳዋለህ ዳምጠው ምን የምን እንዴ በምን አንተ አስተዋወስከው ስለ በጥርሱ አስተዋወስኩት አቤት አቤት ጭንቅላት ጭንቅላት መሰለ እንዴ አጂ እኮ የሚገርም ነው ወይታ ዋል ግን ሰይፍ አናሻችን አንድ ክፍል ያንሰናል እኮ እኛ 12 ስንፈተን እሱ 11 ነበር እንደው ሰው ልጅ ያው ምን ይመስላል ቢሉት ኑሮ እንትን ነው አይደል ኑሮ እውነት ነው እኔ በእውነት በጣም አንዳንድ ጊዜ ገረመኝ ብቻ ያው ያገኘሃቸው ከዛ አላገኘሁትም አሁን እንደውም አጂ አገር ቤት ሲሄድ በቃ ከኛ እዛ ከከተማው ወጣ ብሎ ያለ እዛ አብሮን ከኛ ጋር ትሬኒንግ ሲሰራ የነበረ እውነቱን ነው መጨረሻ ላይ እግሩን አመመው እና ቀረና እዛው ያው እንግዲህ ያው እንዳየው ሆነ አዎ አይ እንግዲህ ደስ የሚለው እናንተን የመሳሰለ ወንድሞች ላይ ጥሎታል በእርግጠኝነት እሱም ምንም እርዳታ ምንም አልጠየቀም ቢያንስ የእናንተ ትልቅ ደረጃ ላይ መድረስ እኔን አስደስቶኛል የሚል የሚያሳዝን ቪዲዮ ነው ሰው የላከልኝ እኔም ላኩልኝ በጣም የሚገርም ግን እኮ ምን ከወንድምነት አባት ሆኗል እኮ አሁን አባት ነው እንጂ ማን አሁን የእኛ ጓደኛ ብሎ ይለዋል እናት አባት የሚገርም ነው ብቻ ይኸውልህ ህይወት እንዲህ ነው እንግዲህ ቀድም እንዳልከው ነው የሁሉም ሰው የህይወት አጋጣሚ ይለያያል ዋናው ነገር ምንድን ነው ጠንከር ያለው ደከም ያለውን እያገዘው እንግዲህ ወደፊት መቀጠል ነው ሹር አይ የሚገርም ሰይፍ አሁን ይሄ ሰው አሁን እንዲሁ አባባ ነው አሁን እኔ ባገኛቸው አባባ እንዴት ዋሉ ነው የምለው ግን ታናሽ ነው ለምን ትምህርት ቤት እንግዲህ ዘግየት ብሎ ገብቶ ነው የሚመስለኝ 11ኛ ክፍል እሱ እኛ 12ኛ ክፍል ጨርሰን ስንወጣ 11ኛ እንደነበረ ነው የማውቀው ነው ያው አጂም አጂ ያደሎ በደንብ ነው ያስታወሰው በሚገርም ሁኔታ እኔም መጨረሻ እሱ ሲነግረኝ ገረመኝና በቃ ዋት ነው ጀስት አንዳንድ ጊዜ ላይፍ በህይወትክ አንዳንድ ሰው ገና በ50 አመት ሳይሞላው የ80 አመት ሰው ሆኖ ቁጭ ይላል አሁን ይሄን ሰው አይተህ እንደሆነ ከ70 አመታት ታሳንሰውም አይደለ ሰይፍ
አንዳንዱ ደግሞ አለ የሰማንያ ዓመት ሰው ሆኖ ደግሞ ፊቱ የሰላሳ የሚመስል ልክ እንዳንተ ማለት ነው። አሁን አንተ 80 ሆነህ ሰላሳ መሰለኝ። እኔ እኮ እንደ ይሁን እስኪ። ለማንኛውም እኚህ ሰው የኃይል የድሮ ወዳጅ አብረው ቪዲዮ የላኩል ሰው ሀጅም እየፈለጋቸው ነው፣ ባገኛቸው ደስ ብሎኛል ብለሃል። ይሄ ደስ ይላል በራሱ በጣም በጣም። አይ እንደው በዚህ አጋጣሚ ከሰማን እስቲ እንደው ብናገኘው ደስ ይለናል። በጣም አብረን የጭላሎን ተራራት በጣም እንትን ብለናል፣ ገፍተናል አብረን። አየህ ትዝታ አለ አንተም። በጣም በጣም አለን ትዝታ። እስኪ ወደ ታላቁ ሩጫችን ይሄድ። ዘንድሮ ድንቅነሽን ሉሲን ለማሰብ ምን አነሳሳችሁ? ታላቁ ሩጫዎች ኃይሌ፣ እንግዲህ ኢትዮጵያ ያው ሀገራዊ ሩጫ ነው፣ ሉሲ ሀገራዊ ነች። የማን የሰው ልጅ መገኛ እንግዲህ ያው በመጀመሪያ ኢትዮጵያ የሰው ልጅ የተገኘችው ኢትዮጵያ ነው። ትልቅ ከምንም ጊዜም በላይ አጽሟ በብዛት የተገኘ የሰው ልጅ ቅሪተ አካል ሉሲ ስለሆነች አንድ እሱ ነው። ሁለተኛ እኛ የምንሰራው ቱሪዝም ከኢትዮጵያ ቱሪዝም ሚኒስትር ጋር የምንሰራ የለ። እንደገና ደግሞ ዘንድሮ ደግሞ ዩኒክ እንግዲህ የሚያደርገው ሉሲን 50ኛ ዓመት የተገኘችበት 50ኛ ዓመት ያው እና ግን ዋናው ምንድን ነው መሰለህ፣ ያው የእኛ ታላቁ ሩጫ በኢትዮጵያ ያው እንግዲህ ብዙ ቱሪስቶች የሚመጡበት ነው። ብዙ ፈረንጆች፣ ብዙ የተለያዩ ሀገር እንትኖች የሚመጡበት በየአመቱ ይህንን 10 ኪሎ ሜትር ለመሩት ብዙ ሰዎች ይመጣሉ። አደዚም ታይም ነው ላለፉት 50 ዓመት ምናልባት አይተው እንደሆነ የሁል ጊዜ የሉሲን ቅሪተ አካል ያሉ እየመጡ አሁን እንግዲህ ዘንድሮ ምንድን ነው ይሄ እሷ የተገኘችበት 50 ዓመት ዘንድሮ 50ኛ ዓመቱ ስለሆነ ይከበራልም። ያው እንትኖች ሲመጡ ይህንን ያከብራሉ። ገብቶሃል አይደል? ያው ማስታወሻነቱ እንግዲህ በታሪክ አንተንም እንደምታውቀው ሉሲ ማለት እንግዲህ እስካሁን ድረስ ሌሎቹ ማንም ሀገር እንደዚህ በሉሲ ያህል ያቀረበ የለም። አዎ፣ ቀደምት የሰው ልጅ ቅሪተ አካል የተገኘው ኢትዮጵያ ውስጥ ነው፣ አፋር ውስጥ ነው። ሉሲ የዛሬ 50 ዓመት ነው። ስለዚህ 50ኛ ዓመቱን ምክንያት በማድረግ ምንድን ነው ለየት ያለው ነገር የታሰበው? ኃይላት 50ኛ ዓመት እንግዲህ ለየት የሚለው 50 ሺህ ነው ዘንድሮ ያደረገ በአመት 1000 ያረጋ። እሺ፣ በጣም ጥሩ። ተፎካካሪ ብዙ ነገሮቻችን አይታ እንደሆነ እንትናችን ሁሉ ሎጎችን ሁሉ የእሷ እንትን ስኬሌተን እንትኑ ያለበት ነው፣ አጥም እንትኑ ያለበት ነው። እንግዲህ በአንድ ድንጋይ ሁለት ወፍ ልበልህ ሰይፍ። አሁን ለምሳሌ አንደኛ እሷን፣ ሁለተኛ ሩጫውን እንትን የምንልበት የእኛ ውድድር ቅድም እንደነገርኩ ሞር የተለያዩ ሀገር እዚህ ሯጮች ብቻ ሳይሆን ተሳታፊዎች ኢትዮጵያን እንትን የሚሉበት እንግዲህ ቱሪዝም ሲባል ጭስ አልባው ኢንዱስትሪ ነው። ይሄ ደግሞ በቃ ዓለም ማለት ብዙ ሀገሮች የተቀየሩበት አሁን እንደነ ፈረንሳይ በአፍሪካ እንደ ሳውዝ አፍሪካ፣ ሞሮኮ፣ እዚህ ጎረቤት ሀገር ኬንያ ብዙ ተለውጠውበታል። እኛም አሁን በደንብ ከያዝነው ይሄ ወደፊት ለኢትዮጵያ ትልቅ ምርታ የሚያመጣ ስለሆነ በቃ በዚህ ነው እንግዲህ እኔ ምልክ ይህ የታላቁ ሩጫ በኢትዮጵያ ሁል ጊዜ ከሩጫም ያለፈ ነው የምንለው ለዚህ ነው። ስለዚህ የዘንድሮ ታላቁ ሩጫ የሉሲን በኢትዮጵያ የድንቅነሽን የዛሬ 50 ዓመት ስለሆነ የተገኘችው ያ ምክንያት በማድረግ 50 ሺህ ሯጮች እንደተለመደው በአንድ ላይ ሆነው ይሮጣሉ። ምዝገባ ተጀምሯል ኃይሌ? እንጂ አልቋል ለማለት ፈልገ ከሆነ አልቋል። ምዝገባው ካለቀ እኮ በተከፈተ እኮ በሶስተኛው ሳምንት ምንም አልቋል እኮ የዛሬ 2 ወር ምናምን በፊት እኮ ነው ያለቀው። አሁን እንትኖችን ብቻ ለመረከብ ነው የምትመጣ፣ የተመዘገብኩበት ቲሸርታችንን ብቻ። አዎ ቲሸርታችንን። 50 ሆኖ አለቀ። አንድ ነገር ብነግራችሁ እንደው ሰይፍ፣ ታላቁ ሩጫ በኢትዮጵያ 500 ሺህ ህዝብ ብትል 500 ሺህ ህዝብ ይመዘገባል በእርግጠኝነት። ግን 500 ሺህ አሁን የዚህ የሚቀጥለው ሩጫ ላይ ያለው የጎዳና በጣም ይጠበናል። እንደሆነ የመጀመሪያ ፈጣን ሯጭ ሰዎች ማለት ቶሎ ለመሮጥ የሚፈልጉ 10 ሺውን ከዛ 40 ሺውን ደግሞ በአንድ በኩል የኤሊት አትሌቱን ለብቻ እንዴት ኦርጋናይዜሽኑ በጣም በጣም ከባድ ነው። እንደው አንድ
ያው አንደኛ በዚህ አጋጣሚ ልነግር የምፈልገው ይህ ውድድር ኢንተርናሽናል ውድድር ነው። ኢንተርናሽናል ውድድር በዓለም ሬጅስተር የሆነ እንግዲህ አሁን ዘንድሮ 24ኛ ዓመት የሚቀጥለው ዓመት 25ኛ ዓመቱን እናከብራለን። ዓለም ላይ ካሉ ውድድሮች የሚጠቀስ ብቻ ሳይሆን በጣም የምትጓጓበት ለመሳተፍ እንግዲህ የራሳችን ስለሆነ አይደለም ማን ብቻ ሳይሆን በቃ ኦፍኮርስ ሁሉም የራሱን አፕሪሺየት ያደርጋል አይደል? እንዛላል በዓለም ላይ በአስር ኪሎ ሜትር ፒሽትሪ እና ፒሽትሪ ወይንም ደግሞ አትላንታ የሚደረገው እና ይህ ውድድር ነው። በጣም ከፍተኛ ነንበር ያላቸው 50 50 ሺ ሌሎች እንግዲህ 50 ሺ ውድድር ቀርቶ በአስር ሺህ ሜትር 20 እና 25 ሺ ከዚህ በላይ የላቸውም። ምናልባት እነ ማንቸስተር እስከ 30 ሺ ይደርሳሉ እንጂ 50 ሺ አያደርሱም። እና ጥሩ ነው፣ ጥሩ እየሄድንበት ነው ያለው። አሁን ምንድን ነው ዋናው ነገር ምንድን ነው መሰለህ ሰይፍ? እዚህ ቦታ አሁን የኢትዮጵያ የሯጮች ሀገር ነች። ሯጮቿ ሁል ጊዜ ተጋባዥ ነበሩ። አሁን ግን ላለፉት 20 ምናምን ዓመት እኛም ጋባዥ እየሆንን ነው። የሚቀጥሉት ደግሞ 2 እና 3 ዓመታት ይሄ ትራክ ሚቲንጎች አሁን ለምሳሌ ኬንያ ላይ ይሄ ኪፕ ኬኖ ክላሲክ እንደሚባለው አይነት በወርልድ አትሌቲክስ ጋር በመነጋገር ወደ ኢትዮጵያ እናመጣለን። ይህ የግድ ይላል። ምንም ይሁን ምንም ይህንን እስካላደረግን ድረስ የኢትዮጵያ አትሌቶች ለምንድን ነው ተሳታፊ ብቻ የሚሆኑት? አሳታፊ መሆን አለብን። ታዲያ በዘንድሮ 50 ሺህ ኢትዮጵያን በሚሳተፉት የታላቁ ሩጫ ላይ በእንግድነት የሚመጡ አትሌቶች ታውቀዋል? አዎ፣ ብዙ ሯጮች ይመጣሉ። እንደው ከኬንያም የሚመጡ አሉ። እቺ 2:09 የገባችው የዓለምን ሪከርድ ከትዕግስት ላይ እንትን ያለችው ያው በአጋጣሚ ሆኖ ያው እንግዲህ እናገናኛቸዋለን። ያው የእኛ ልጆች ደግሞ እናገኝሻለን ይሏታል። እዚሁ ስለዚህ ችግር የለም። አዲስ ሪከርድ የሰበረችዋ ኬንያዊት አትሌት ትመጣለች ለዘንድሮ ታላቁ ሩጫ። አዎ፣ አልገረመህም? ግን አልገረመህም? ግን አንድ ሴት ልጅ 2:09 ዘንድሮ እኮ በጣም ከባድ ነው። አይ መልሰን እንሰብረዋለን። አይ ምንም አትጠራጠር፣ የኛው ነው። ራሷ ትዕግስት ልጆች ራሷ ትዕግስት ትሰብራለች። እኔ እያልኩ ያለሁት ለመሰለ መስበር የምትችል አሁን እነዚህን እንደዚህ አይነት ሰዓት የምትገባ ትዕግስት ነች። ያጣ እንትኗ መልሳ መልሳ ተወስዳለች። ትንሽ ይቆይ እሷ ጋርና ከዛ ትቀበላታለች። አንድ የተወሰነ ወራትን ፈቅድላታለ። አዎ ከዛ በኋላ በክብር ታስረክባለች። ምንም አትጠራጠር። ስለዚህ የዘንድሮ ታላቁ ሩጫ በጣም ልዩ ነው፣ ተዘጋጁ እየተባለ ነው። አንተ ሁሌ እንደምታደርገው ማለት ምን መበላት ምን መደረግ እንዳለበት ቅድመ ስልጠና ከመቼ ነው የምትጀምረው? ያው እንጂ እኛ እኮ ሮጠን ሮጠን ሰውን ደግሞ እናስሮጣለን። እኛ ተው እንጂ ሰይፍ፣ እኛ ሰው ሩጧልን እንጂ እንሩጣልን እንዴ? እሺ ዘንድሮስ ማን ነው የኢትዮጵያ ብሔራዊ መዝሙርን ዘምሮ ፕሮግራሙን የሚያስጀምረው? ታዋቂ የኢትዮጵያ አርቲስት ታውቋል? አይ ቆይ አሁን አንነግርህም፣ ግን ያሰብናቸው አሉ። በጣም ሀገር ወዳድ የሆኑ ሰዎች ስላሉ ዊክ ቢፎር እንነግራለን። በጣም ጥሩ። እንግዲህ ታላቁ ሩጫ ዘንድሮ ዝግጁ ያለ ነው። አንጋፋው ተወዳጁ አትሌት ኃይሌ ገብረስላሴ ለስንብት የምትለው ነገር አለ? ብላችሁ ትሬኒንግ ሳሰሩ እንዳትመጡ ሰይፉ። እስኪ እንደው አስጀምረኝ አሁን በዚሁ ዘፈን እየጋበዝኩ ነው። እስኪ ቶሎ በል ተውተውተው ዱብ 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 ጎንበስ ቀና ዱብ ዱብ በሉ እንትን ግርማ ቸሩ ድሮ ደርሰ መቼ ስደርሰበታል ሳይሆን እንደ ዋናው አንተ አልነበርክ ት በሬዲዮ ትዝ ይልሃል አይደል? አንድ ሁለት ሶር ጎንበስ ጤና ሁለት ወደ ተንፍሱ ያዝ ትንፋሽ ያዝ። ያው ብቻ ትሬኒንግ በዚህ አጋጣሚ እንደው ሲሪየስ ሊንሆን እንዳ እንደ ሁላችንም እንደው ወደዚህ ውድድር ስንመጣ በቂ ትሬኒንግ አድርገን እንድንመጣ ነው አደራም። እንደው ከምንም በላይ ግን ሁላችንም እንጆ አድርገን ተደስተንበት ራሳችንን ዘና አድርገንበት እንድናሳልፈው ነው ምለው። እንግዲህ መልካም ጊዜ ሆንልን። የዛ ሰው ይበለን። እንወዳሃለን፣ እናከብረሃለን። መልካም ምሽት ኃይላችን። እኔም ወዳችኋለሁ። ታንኪ ሰፊ ባል